the Nation. Jackson, Finn, Patterson, we got them by getting, we got them by getting, in Yamanaga Bun. Is it wild animals? Wild animals come from, for example, lion. Lion is a juvenile. Lion and then tiger. Tiger and elephant. Elephant is not a bison. Bison is a gosh. Gosh is a gobble. It's a cheetah. Cheetah is a cheetah. It's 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 a cheetah. ብዙ ዓለም ዞራለው ግን እንደ ራይኖሰረስ ቀንዳም ሰው አላየው። ብዙ ዓለም ዞራለው ግን እንደ ዲርቢራ መሆን ነገር አላየው። ቺምፓንዚ ቺምፓንዚዎች ማለት ትኩር ብለህ ስታይ ማለት ነው። የሆነ ሰው ይታያል ድሮ ተፈር የምታውቀው ሰው እንዲቆጠር ብሎ ላይ ዞራል። ቺምፓንዚዎች እንደዛ ነው። ውልፍ አለ። ውልፍ ደግሞ ወልፍ ያለበት እንስሳ ነው። ስኖ ቤርን ብዙ አላውቀውም። እሱም ቢራ የሚጠጣ ነገር ነው። ጅራፍ ማለት ደግሞ አንገቱ ማለት ነው። እንዲህ እያለ ቀስ እያለ የሚመዘዘው እዛ ታች አለው አንዱ አለው እያየው ነው። ትኮርጃለ እንደዚህ አይቻል። ጅራፍ የሚባል ነገር አለ። ሌላው ዜብራ ዜብራ ስንሻገር ማለት ስቱደንት ዩ ሃቭ ቱ ቢ አ ዜብራ ፓስ ስሩ ዜብራ ምክንያቱም ዜብራ ላይ ብትገጭ ራሱ ጥሩ ገንዘብ አትገኝተህ ነው የምትሄደው። So, what else should we say? Bird. What's bird? Bird means hippopotamus. Hippopotamus gumare means indi mazurachi. Kete londa kala cha gumare. Zimbe bazinam kala bazinam bara. Di baka yeda indezi yabarare no zori balibas. Indi baka adababa zoro no mizo. Indale ufret no. Ufret eolish. Manesh mela. Manat. Tre. አንቺ በቃ ዝም ብሎ መዘርጠት እንደዚህ እንትን ላይ ነው የፖፖታመስ ነው የሚያደርገው። በወር ይሉታል በወር። ሶ ይህንን ትምህርት ወስዳችሁ አሁን ለቤተሰባችሁ እንዳትናገሩ ሚስጥር ነው። ምክንያቱም ፈተና ላይ መጣለ ፈተናችሁን ውጤታችሁን ሲሰጣችሁ እንትን ትላላችሁ። እዚህ ጋር ደግሞ ባለፈው አጨብጭበላለሁ መሰለኝ ዮዛስ በጌ ይዣለሁ። ለካ በታች በኩል ወረቀት ወርውራ እዛ ጋር ናርዶት ናት እንጂ በምንም ማታ 1921 ታመጣ ትችል። ተኝቼ ነው ትላንት ማታ ያሰብኩት። እውነት ነው አይደለም? አሁን እውነት ነው ካላልክ ጥል ነው የሚመጣው። ከዚህ በኋላ ኩረጃ ላይና ያሉትን ነጥቦች ማለት ነው መልሳችን መስማችን ጥጦናል። እንደዛ አይነት ወረቀት መቀባበልን ብናቆም ይሻላል። እኔ ጀርባ ላይ ራሱ መልስ ለጥፈ ነበር አለው አንተ። እሱም እንዳለ ሆኖ ማለት ነው ኩረጃ ላይ በጣም ይያዩዋችሁ። አሁን ምን ይኖራል? ትንሽ ዞረብኝ። ናፕ ታይም ይኖራል። መተኛት ከፈለጋችሁ ተኙ። እኔ ትንሽ ይለጥ ማለት ፈልጋለሁ። ሽንት ቤት ወረቀት አለ። አድረብሽ ሳይለንት። ምን አይነት ተማሪዎች ናቸው? እናንተ ወጥሩ ተማሪዎች እንዴት ትላላችሁ? ታዲያ መተኛ ታይሻልም እንዴ? እኔ ልታይ ልረፍበታ እንዴ? እና ላይ እናዞራችሁት እኮ ሌላ ትብል ላይ ልቀይር እኮ። ታዲያ እኔ እንትን የምትሉ ከሆነ እሺ፣ ለምን ታዲያ ሂስትሪ ሂስትሪ ባይድሮ ዘመን ላይ ማለት ነው ዘር ወዝ ኪንግ ዩ ኖ ኪንግ ምን ልክ ያዚስ ፎቶግራፊ በጣም ትልቅ ነበረ። ትልቅ ነገር ነበረ በድሮ ጊዜ። አሎ እንደው ነው አይደል? በዚህ ተዘብዘብ በዛ ግቡ እኝ በሉ አልዘግሮ ልቀቃት እንደዚያ ትበላቀጥች ምናምን ሳይሆን ይመጣል አንድ ሰው ነው የሶስት ቀን ጉዞ ነው በእግር ቢጓዝ አዲስ አበባ ይመጣሉ። ቀጥ ብለው ይቆማል። አንድ ፎቶ ድብቅ ይደረጋል። በድሮ ጊዜ ደግሞ ደም ይመጣል ይባላል። ፎቶግራፍ ደፋር ሰው ነው የሚነሳው። እንደዚህ ብሎ ከመጠጠም ይምጠጥ ሲያደርግ የደነገጠል ቀጥ ብለው ይሄዳል። አጠ ምን ልክ ይህ ከም ዘቴ ግድም ወይስ ታቅድ ሞኘ ድነሳው እንዴት ይሻላል እዛ ሁን ተባለ ብ ከዛ አጠ ቴድሮስ ደግሞ ይህ ዚስ ሄር ስዋግ ሎክ ሰው ጸጉሮ ይግባ እንደዚህ ብሎ ለሶስት ቀን ሳሉት አሉ። ከአውጦላ ይህ ከም ግዶን ታቁታላችሁ በቃ እንዳለ አብሮ ቤት ያስጠላችኋል። ይዘ ሶ ዛት ዋዝ አወር ሂስትሪ ኤንድ ወን ዊ ካም ቱ ኦልድ ሂስትሪ ኦሮፕላን ፈጥራለሁ ብለው እኮ ስንት ወልቨር እንትና ምናምን ኦልቨር ምናምን ከመምጣታቸው በፊት ማለት ነው አንዱ እንዳለ የሆነ እንደዚህ ታቦር እናክላለ ከእሱ ጫፍ ላይ ቆይ በራለሁ ብሎ ቀጥ ብሎ ራቁት ማለት ዳቅ መረት እንደዛ ሙከራ አንድ ይባላል። አንዱ ደግሞ ቆይ የሰው ልጅ እኮ እንትን አድርጎ መብረር ይችላል አለ መብረር ምናምን ትላለ ብሎ ሄዶ ዘቅዘቀፍ እንዳለ አቃጠሉታል። ሀሳብ ምንድን ነው? ከዛ በኋላ ደግሞ ማን ነበረ? ማን ነው ደግሞ ምድር ክብ ናት ያለው ደግሞ ማን ነበር? ኦምበለ ጋሌሎ ፋይ ፖይንት ፎር ዚስ ቨሪ ናይስ ቨሪ ጋሌሎ ቾክ ጨረስኩ ዛሬ። ጋሌሎ ምን ብሎ ነበረ? ምድር ክብ ናት ያማል እንዲ ያለው መጣና አንዱ እንትን ያማ ይሄ ለጥ ያለ ነገር ነው የምታየው ወይስ ክብ ነው? ክብ ናት ተ
ወጋለው ክበረለች ምን ፍላትና ትበል ማለት ፍላት አረ ግብራ ጣጣጣ ጋሌሎ ጣጣ ግን ጋሌሎ ልባችሁ ምታለስከው ጋሌሎ ሁሉም እናስባለን አስተማሮች ጋሌሎ ሁሉም ምድራችን ክብ ይመውና እንዶ ሁሉም ማስተማሪ ከዛሬ በኋላ ክብ ክብ ዝ ነገር ይዞ መግባት አለበት እኔ ወርጨ ስላለ እኔ ምድር ክብ ይመውናን ሁሉም ስለማሳይ ነው እንጂ በጣም የጋሌሎ ተቀጥሯል ነበር ሌላ ደግሞ ማማ ነው ሂስትሪ ላይ እንዴና ደግሞ ማን ነበር ጥራልኝ እስቲ ስማርት ስማርት ሰው ማን ነበር አልበርት በጣም በጣም ጂነስ ነበር ትንሽ አንታኒ በጣዋል ይባላል ግን አልበርት ኤምሲ ስኩዌር እንላለን እስቲ ኤምሲ ስኩዌር ምን እንደሆነ አላውቅም ግን በጣም በጣም ፋስት ሆነ ሰውዬ ነው ግን ስድስተኛ ክፍል ነው ትምህርት ላይ ተባረረዋል እንደዚህ እንደነ ካሌብ እንደነ ዮናታን እንደነ እንትና እዚህ በቃ ድንዝ ብለው የተቀመጡ ህፃናቶች ነበሩ ቀጥ ብለው ወጣ ተባለ ኤምሲ ስኩዌራላ ወጣና ሰባተኛ ክፍል ሳይገባ እና ተስፋ አትቁረጡ እኔ ምንም ደነዝ ብላችሁ ደነዝ አይደለንም ብላችሁ ተከራከሩ ደሞ እኔ ምንም ጥርሴን ባልቦርሽን ጥርሳችሁን ቦርሹ ስል ቦርሹ ደሞ በቃ አንተ ግን አንተ ለምን አትወጣም ለምን ነው እዚህ ግብ ለማድረግ ብትገባው ለምን ነው ማይ ለምን በጣም ነው ጣላ በቃ ለምን ሄደ እዛ ቤት አትቀርጥም ለምን ዝማኛል እንታታለክ ዝም በል ዝም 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 በል ዝም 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 ስቱደንት ዶንት ፊር ሚ አይ አም ቬሪ ቬሪ ላቭሊ አም ቤት ቢታዩ ልጆቼ ጋር በጣም ነው ምስማማ ሴት ልጆቼ ጨርቅ ቢቀይርላቸው ነኝ በእናንተ አትፍሩኝ እዚ አንተ ምን ነው እዚህ ጋር ማስክ አም ማስክ ነገር ተላግር አም እዚ አማይ ጆክ ስቱደንት አይ አም ሲሪየስ ቲንግ ናው ሴ በቃ እዚ የለመድክበት ይላል ውጣለው Without. በሉ ምላል እህ ለምን ማውን ትብት ቤት እኔ ለቅቀላችኋለሁ እቺን ቾክዬ ወጥቻለሁ ዘኔ አሁ ጆ ታከረስን ፊን ፓታሰን ቢገተም ባይገተም ቢገተም ባይገተም እኛ ምን አገባን ቱ ቢ ሴንሲቲቭ ትንሽ የሐሳቤ ሄደብኝና ቤት ከባለቤቴ ጋር ተጣልቼ ትንሽ የጎረቤት ሄድኩኝና ቡና እየጠጣሁ ጎረቤት አለችው አሰትዮ እንትን Hello students, sorry for proceed. Today I teach you biology. Biology teacher didn't come today, so I say 200 ብር ክፈለኝ and we proceed. So today we learn biology. Biology. ሰሞኑን በጣም አሪፍ አሪፍ ሎጆች ተከፍቷል ሄዳችኋል እንክላምን ነው በጣም አሪፍ ሎጆች አሉ በተለይ ሩሞች በጣም ልካሽ እንትን የእንትኑ ግሎቱን እንዴት ነው የከፈተው ነው የሚባለው ሎተሪ ነው አሃ የእንትን ሳ ሎጅ ሀለ ሎጅ ገፍቷል እንዴ አቤት ሩጫ አቤት አንተ ግን ትልቅ ሰው ነህ በእናትህ ሳይለንስ ስቱደንት ሳይለንስ አው ሶ ኢን ባዮሎጂ ዘር ኢዝ ሜል and there is a female. So on male, there is this called Colette Quark. So this is Colette Quark. Bonus, it is, this quark came from water irrigation. So it is Colette in the beginning, but it has irrigation. So it is Colette Quark. Quark. It's the set of Colette Quark. That's it. So in female as Colette Quark, we have clit or oryx. So it is a clit, but you know this biscuit oryx. So it is clitoris. Is the clitoris in the lala? Clitoris. Yes. Very, very important part of our bodies. So there is cool chimchimit. Chimchimit. A lot of Schwarzinger in this name is Kur Chimchimit came from Kur means, you know, Kuru and then Chimchimit means very low. You know, it comes from a pap. Zichika pap karaga Kur Chimchimit.
ሶ ይሄን ያለ ሰውነት አካል ካየን ደግሞ ሌላ ስለ ባዮሎጂ ምንድነው የሚያስተምራችሁ? ቆይ እኔ በዚህም በዛም ብዬ ስለ ባዮሎጂ በዚህ ልሞክር ነበር። ዘኔሽ Jackson, Finn, Patterson, we got him by get him, we got him by get him, እኛምን አገባ አማርኛ ላይ ጽፈት አለ አስቀድመ ምራለ ተውላክስ መውላክስ እና መሽላክስ የሚባል ነገር አለ በሉ እዚ አሁን አንድ አረፍተ ነገር ልስጣችሁ የናቲ ሱቅ ሄደን የገዛነው ካልሲ የናቲ ሱቅ ሄደን መልሰናል ይላ እዛ አረፍተ ነገር ላይ አሁን ተውላ ግሱ ምንድነው የናቲ ሱቅ መሽላ ግሱ ምንድነው ያው የናቲ ሱቅ መስላ ግሱ ምንድነው ያናት አይደለም ሄደን የገዛነው ካልሲ የናቲ ሱቅ ሄደን መልሰናል እንድነት እንዲዛላችሁ ፈተና ይኖራል ምርጫ ማች ጽፋታለሁ ማች ምንድነው Example 3254 says minila x squared pi 0.4 over 3 sintiona e biota gijile yazut ichin net mahal lay lingerachu biye belaw neger demo minimaraw neger mindinaw sile ene hiwot lasredachu fellegala እኔ ሆቴል አይ ዋን ዴ ዩ ኖ ቲቸር ካም እንግሊሽ ቲቸር ሂ ሴድ ሃው ኦልድ ኢዝ ዮር ፋዘር አይ ሴ 6 ሂ ብሪንግ አፕ አ ኮብል ሂ ሴድ ዋይ ዩ ሴ ፉል ሚ ኖ አይ ሴ ሂ ስታርት ሂ ዴ ቢካም ፋዘር ዌን ሂ ቦርን ሚ ዋን ኮብል ሂ ዘን ዋን ዴ ባዮሎጂ ቲቸር ሂ ካም ሂ ሾ ኦን ግሎብ ሴ ሾ አሜሪካ He said, Bersabe come show America. She show everybody clap. I was angry why I missed. Then he said, who found America? I said, Bersabe. More COVID is here, over here that happened. And one day a teacher come and he teach us. He didn't beat us and he left. I don't remember that class. So this is... This is one and only one thing we should learn on school. ምሳብልታችኋል እሺ ስፖርት ክላስ ይኖራል ስፖርት ክላስ ለመውጣት ማለት ነው መጀመሪያ ማማ ማውቂ ይኖርብናል ሴቶች እዚሁ ባለ ስክሪፕት ወጥ እናስቀምጣለን should I put quiz there is if you don't want እንደነ ቦርጫሙን ካልፈልጋችሁ ሴት ልጅ እንኳን 9 ወር ታርግዛለች ሴት ልጅ እንደዚህ ተወጥራት ቆያለች ኛግብዝዶ ጥሪል ዝላለም ማለት ነው ይሄንን ለማጥፋት ማለት ዩ ዱ 15 በቀን በቀኝ 15 በግራ 15 ከደገምክ this is warm nipples should be relaxed ትከሻ ማሳጅ ቤት መሄድ አይደለም ሶሉሽ ህፃናት ስሙ እዚህ ጋር ማሳጅ ቤት ይሄዳችሁ ምንም ነገር አንተ እዛ ጋር ማወራ ለማን ይመስላል ዳክተር ለማን ይመስላል ለ አገኝ Listen to me while I talk while I teach in aun ziga menanten lemastemarna yezi tibirti bet debo tin bloy masalachu yezi ne mengedun tin bloy masalachu de lenanten lewqatachu biye no inji listen to me while I talk you have to be min masal fed jin asqit awdu so today what else should I teach you so on sport you should go up you know go up there are a lot of things Zenish Jackson, Finn, Patterson We got him by get him We got him by get him Nyamenagaban So, we will proceed to art Art school Art school starts from grade 1 So what we do here Jackson,
Fin Patterson. We got him by got him. We got him by got him. To express, explain about a childhood memory student time, you know, there are very, very few things in life that happen in Timirt Bet. Takrosin, Fin Patterson, we got him by got him, we got him by got him, Yamanagaban. Means this? Justice ማለት ያው ፍርድ እንላለን እስቲ ፍንጭት ያለን እስቲ ተማረ ፍርድ እንላለን አላላችሁ ፍርድ ማለት ነው ለአንድ ወገን ይኖራል አንድ ወገን ይኖራል እዚህ ሚዛን ላይ ማለት ሚዛን እንላለን እስቲ ሄዳችሁ ሱቅ ላይ ገዝታችሁ ታቃላችሁ ሱቅ ላይ አሁን ሄደ ማለት ነው አንድ ሚዛን አለ አንድ ሚዛን እዚህ ላይ ኪሎ ይጨምራል ኪሎ የሚጨምረው በምንድን ነው እዚህ ላይ ባለው መጠን እዚህ ጋር ያለው መጠን ልክ ግን የበዛ ከሆነ ኢምባላንስ እንለዋለን እ አሁን እንቁላ ምንድነው ለምሳሌ ተማሪዎች ተልሜ ዋት በሚዛን ምን ገዛው ነገሮች ቡና ሊሆን ይችላል ሰለጥ ሊሆን ይችላል ደሞ ጥራለኝ ምንድነው ጫት ሊሆን ይችላል እና ጫት ስንታመት ነው አንተ ልጅ አትክባላልኩ ምን ይክላል ተንበርክከ ባንድ እጅ ነው ባንድ ግሪቁ ባንድ ግሪ ሆነ ነው የሚፈልገው ኢምባላንስ አንባላንስድ ማለት እንደዚህ አይነት ጭንቀት ይሄ አሁን ኢቨን ዘረኝነት ኢቨን እንትንን ማየት እንችላለን ይሄ አሁን ተጣሟል የተጣመመ አስተሳሰብ ያለበት ነገር ይሄ የተጣመመና ሚዛኑን ያልያዘ በቃ ባንድ በኩል ይሄ እጅ ብቻውን ግብል ሆኖ ይሄ እጅ ሲስኮነ ሰጋት መታለ ማለት ይሄ አምባላንስድ የሚለውን ባዶ ጭንቅላት ያሳያል ይሄ ጭንቅላትን መመዘኛ ነው እዚህ ጋር አሁን ቁጭ ያለው ጀስቲስ የሚሰጠው ሰውዬ ጭንቅላቱ ባዶ ሆኗል ሰለብረም እዚህ ጋር መዝኗል ሰለብለም ባዶ ሆኗል እኛው ደግሞ ባላንስድ ይላል ባላንስድ ሁሉ ነገር ቀጥማል ይሄ ፈገግ ያለ ሰውዬ ነው አየው ጭንቅላቱ ራስ ጠበቡ ሰለሞን እዚህ ጋር ነው የምናገኘው ጣቱን ራሱ ይው ይሄ ደነዘ ይሄ ጥፍሩ ራሱ ጥፍሬ መጥምጥ ይዞታል ይሄ ነው ሹፉ ለምንም ባላንስድ ማለት ደሞ ነገሮች ይሄ ፈገግታን ራሱ ያሳያል ሙሉ ነገር የተሟሉ ነገሮች ናቸው እዚህ ጋር ያስከው ነገር ማለት ነው በቀኝም በግራህም እኩልነ ኤክሰርሳይዝን ታርክ እኩልነ አስተሳሰብን እኩል ነው ሰለብለብም አንድ ላይ ገጥሟል እስቲ በሉ አንድ ላይ so what we say is balanced is much healthy and appropriate እንደዚህ አንኑ አንጣመም አንንሻፈፍ እንደዚህ ያው አንዳንድ ሰው እንትን ይያለ መሄደውን ራሱ አረማመድ ያሳያል በጣም በቃ ስታይለኛ ነኝ ይያለ እንደዚህ ምን ሰውላ አምባላንስድ ምልውን ነገር ያሳያል ቀጥ ካልክ ግን ቀጥ ትከሻ የሚያስተውቃል ውስጥ የሚያስተውቃል ቀጥ አለ ባላንስ ነው This is our class today So tomorrow I have surprise Surprise ምን ይሆናል ቀጥ ብለሽ ነው የምትፈተኙ ኤክስ ሆኖን ኤክስ ራት ሆኖን ራት ሃፍ ሆኖን ሃፍ ምን ሰጥበት ይችላል ኢቭን 4.5 ከ 10 ነው የሚሆነው ከ10 ማለት ከ7 በታች ያመጣ ሰው ቀጥ ብሎ ነው የሚወጡ እንዴ ብሎ ነው ሙሉ ክላስን እዚህ ጋር እንዴ ብለ ነው የምትማረው ከዚህ ቱሞሮ ዘር ኢዝ ሰርፕራይዝ እና ነገ በዓል ስለሆነ መልካም በዓል ተሸርተት ሳይሆን አጥንታችሁ ትመጣላችሁ እንዳለ አጠረራ ፈልጋለሁ እንዳለ ሁሉሽን ነገር ከታች እስከ ላይ በሴንሰር በትሽሻለሁ አንድ ነገር ካገኘሁብሽ ኢቭን ጥፍርሽ ላይ ሴቶች ይወላችሁ አሁን ወንዶቹን ነበር የማናገር ሴቶች አው አትፍሩ ብዙ ታለንትድ ሴቶች አሉ እዚህ ክላስ ውስጥ ስፔሻሊ ከቢም ከዲም እዚህ ክላስ ስፔሻሊ በርሳብ ስፔሻሊ ሳቲ ሀመርቲ ኪዊ ሚሚ በጣም አተንዳንስ ላይ ራሱ ላይ ነው በቃ ማጭ ፍርማችሁ ነው ያለው ሁሉ ነገራችሁ እና ቢሮ ተሰብስባችሁ የጠራዋችሁ ከ17 እስከ 21 ድረስ 20 ውጣ 20 ማን ነው ማርቆስ አንተ ውጣ በእናት ዲባለፈው በያለ ባለፈው ድረስ ነገር ያለበት እኔ ክላስ እንዳትገባ ደርሳበ ሰቲ አመርቲን ምንድነው ማያውጻከ ምንድነው መመለከተው ሞባይል አንተው ሞባይል መዝናኛ ነው ሞባይል መማሪያ ነገር ነው እንዴ አምጣው ሞባይል እንዳለ ሞባይሎችን ይወል ከያየራ ይጀምራል ሀታቡ እዛ ጋር ደሞ ማን ነው ስም ማን ነው ብሩክ ማርቆስ ነክቶ እሱ ብላይ ነካ
ملات حوي حكمت እንዳለ ተወጣነ ተበረከካላችሁ ሙባያላችሁ እንድትመስሉ ዝም ይያሳችሁ ዝም ብላ ሄድፎን ይዛላ ቋቋል በዛ አድርጎ እዛ ያለ ሰውዬ መልስ ነግሯል እኔ ደግሞ እንደ እንትን አርገ መልስ ጽፈል ይሄ ኢቨንት ነገር ነው ይሄ እንበዝል የሆነ ነገር ነው ተወጣላችሁ ድንበረከ ሱሪ ታጠፋ ይሄን ኮረኮን እዛ ድረስ ምንም ላያችሁ አልፈልግም ተበርከ ንግግር አልፈልግም እኔ ወደ ክላስ ነው ሶ አርት ኢዝ ቬሪ ጀነረስሊ ኢምፖርታንት ይህን ጭንቅላታችሁ ላይ ያዙ። አመሰግናለሁ። አሁን ምሳ ሰዓት ደርሷል። ነገ ምን አንተ ሄሩዛብ ያለበረኝ ታዲያ ምን ቆመታኛል? ሶ አይ ላይክ ዩ ኦል አይ ላቭ ዩ ኤንድ አይ ሚቀጥለው ክላስ ላይ እንገናኛለን። ኤኒ ኳስቸንስ ፍሮም ቱዴ ክላስ? በቃ ሰላም ሰላም። ገብቷል አልገባም? ገብቷል? ነተለውማ ገብቷል አልገባም? አልገባም ነው ምደው ዳን ነው ምደው አልገባም ብለ ንፋ አልገባም ምድረክ እንዴት አለ ነቱ ነት ስለሌለ ምንም ነገር መናይ ተጣቃጥል ጋጥል ሮጥ ወደ ካሜራው በትስ ገብቷል አልገባም አልገባም ማለት አልገባም ነተለውማ ነተታለው አልገባም ነው ምን በቃ ንፋ እንደሱ ብለ አስጀምራለሁ ቆይ ማን ነው የራሴ ቆስ ነው ማንም ሰው መንጋታ እሺ አሁን ቶሎ ወደ ተፋታር ሁላችሁም ሙቱ ሁላችሁም ሙቱ ወይኔ ዘዳ ሰውዬ ገባል ገባል በላ ገባል በላ ገባል አህ ይዘው ነው ለቤቴ ሜዶ አልገባም በቃ አህ ግቡ ውጡ ወለታ ወላጁ ውጡ ወላጁ አህ አሳለፍኩ አየህ ዳኛው ምን ትሰራለህ እዚህ ጋር ሂድ ወደ ጨዋታው ገብቷል በላ በልስ ማየ መንደግ ነው ሊገባ የሚችለው አዎ ግቡ ግቡ ንዝረ ለኔቶ እሺ ለኔቶ እሱን ቀስ ብለ ተቀርጧል አንድ ቆያ ሶስት እሺ ለማን ነው የሚቆጥረው እኔ ልቆጥረው ታምራላችሁ ታምራላችሁ ደስ ይላል ገባ በልዋ ገባ አው አው አንተ ሁለተኛ ረድፍ ያለው ፍሪትን ትንሽ ጠራ አርገው አፈገግታ ናሳይ አንቺ አው ደስ ያለሽ ቀሚስሽ ባለ ታፋሽን ላይ አርጊው አው ያምራል ያም ከፈት አርጊው እስቲ አትዝጋ አንተ ወደዛውን እስቲ ከኋላ ግባ እስቲ ከኋላ ያለ ምን ደብር ሰዎች ከኋላ እስቲ ፈካ እናርገዋል አው አው መጥቷል እስቲ ሁላችን ጨጨብሳን ይላል ጨጨ አላላችሁም ወንዶች አፊት ላይ ተፈው ይቅርታ ጥረጎ አሁን ገባ አንገት ሰካ እስቲ ብልጭ እናረጋባቸዋለን እግሪሽን አርኩሽኮ እግሪሽን ላይ አርጊ አው አው ጠጋ እስቲ ወደኔ ጣቴን ይው እዝጋዩ እዚ አንቺ ምንን ነው እስቲ ሰክሲውኝ ከጡትሽ ወጣ ከዚህ ጋር ገባ በይ አው ከዛ ይሄን እግሪሽን ደግሞ እንዲያድርገሽው ጭበት አንተ ደግሞ ቆፍተን እንበል ምንድነው ሴት ብርቅ ነው እንዴ ቆፍተን ብለ ታፏን ያዝ በቃ መጣል እስቲ አንድ ሁለት ባትሪው ዘግቷል ቆይ ጠብቁኝ እዚሁ እንደዚህ ሆናችሁ ጠብቁኝ መጣው ባንድ ሰው ስልክ አንሳስ ከዛ ዳከረሰን
This world, it is a medium. Kitu, Zaki, Bicha, Eulach, Bizu, Bizu, Negrale, Physics, Sale, Physics, Sale, Newton, Mibal, so Yale, Newton, Maletno, Sadala, so Yendesmas, check resources in Ormaletno, Espilo, Dulon, Zumatana, Achinila, Eulis Alexayo, reaction, Yola, Yetigmala, Yetigmal, Equivalent, reaction. Yada regan yet and share that mallet no cobouchin in Corconda chin Corconda on Massa Yomindin Badon. Corconda mallet, take it one. Take it a chalet, a million legged, and Lele Master Alefno. We've been vocalization. Ushata Malakishim was a suffer. Ushata Torba Aporan sat fake is Chibi at Lamele Lamele on Buches. Latchy Refi, it's in baby not just in the kitchen. I'm beat the Latin Kemperatin get me at a ref. Simu, yo, Kemperatin get me beat. Takarosin, Fing, Patasin, we got him by Gatim, we got him by Gatim, Nyamanagaban.